የኢትዮጵያና የናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ መካሄድ ጀመረ። ሶስተኛው የጋራ ኮሚሽን ስብሰባ በፖለቲካዊ፣ ምጣኔ ሀብታዊ፣ ሳይንሳዊ፣ ቴክኖሎጂ፣ በማዕድንና ኢንዱስትሪ መስኮች ላይ ይመክራል። ባለፈው ግንቦት 17 ጠቅላይ ሚኒስትር አብይ አህመድ የሁለት ቀናት ይፋዊ የስራ ጉብኝት በናይጄሪያ ማድረጋቸው አይዘነጋም። በዚህም ከናይጄሪያው ፕሬዚዳንት ሙሐመድ ቡሃሪ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ መክረዋል። ከጉብኝቱ በኋላም የኢትዮ ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ በአዲስ አበባ እንዲካሄድ ውሳኔ ተላልፎ ነበር። የኢትዮጵያና ናይጄሪያ ዲፕሎማሲያዊ ግንኙነት በአውሮፓውያኑ 1960ዎቹ የጀመረ ሲሆን ኢትዮጵያ በናይጄሪያ አቡጃ ኤምባሲዋን በ1961 ስትከፍት፣ ናይጄሪያ በኢትዮጵያ ያለውን ኤምባሲዋን በ1963 ከፍታለች። ሀገራቱ ከዚህ ቀደም በንግድ፣ በግብርና፣ በኢንቨስትመንት፣ በትምህርት፣ በስፖርትና በአደንዛዥ እጽ ቁጥጥር ላይ በጋራ ለመስራት 12 የመግባቢያ ስምምነቶችን ተፈራርመዋል። ኢትዮጵያና ናይጄሪያ በዓለም አቀፍ መድረኮችም በፓን አፍሪካኒዝም፣ በዘላቂ የልማት ግቦችና በአካባቢ ጥበቃ ጉዳዮች ላይ በጋራ በመቆም ይታወቃሉ። ኢትዮጵያና ናይጄሪያ የአፍሪካ ትልቁን የህዝብ ብዛት በመያዝም አንደኛና ሁለተኛ ደረጃ ላይ ይገኛሉ። ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ምስክር ስናፍቅ በቀጥታ መስመራችን ላይ ተጨማሪ ማብራሪያ ሊሰጠን ይገኛል። እንደምን ዋልክ ምስክር? እስኪ በዚህ የጋራ ኮሚሽን ስብሰባ ምን ምን ጉዳዮች ይጠበቃሉ ከሚለው ብትጀምርልን። አመሰግናለሁ አሸናፊ። የኢትዮጵያና ናይጄሪያ የሚኒስትሮች የጋራ ኮሚሽን ስብሰባ እንግዲህ አሁን ሲካሄድ ለሶስተኛ ጊዜ ነው። ከዚህ ቀደም በአውሮፓውያኑ የዘመን ቀመር 2014 በአዲስ አበባ የመጀመሪያው ጉባኤ ተካሄዶ ነበረ። ሁለተኛው ጉባኤ ደግሞ ከሶስት ዓመታት በኋላ በናይጄሪያ አቡጃ ተካሂዷል። አሁን ይህ ጉባኤ ሲካሄድ ከአምስት ዓመታት በኋላ ለመጀመሪያ ጊዜ ነው። በኮቪድ-19 መከሰትን ጨምሮ ሌሎችም መነሻ ምክንያቶች ይህ ጉባኤ ለአምስት ዓመታት ተቋርጦ ነበረ። በቅርብ ግንቦት 17 እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት የዲፕሎማሲያዊ ግንኙነት ከፍ ለማድረግ ያስችላል የተባለለትን ጉብኝት በናይጄሪያ አቡጃ አድርገው ነበረ። በዚህም ጉብኝታቸው ከናይጄሪያው ፕሬዚደንት መሐመድ ቡሃሪ ጋር ተወያይተዋል። በዚህም ውይይታቸው በተለይም የሁለቱ ሀገራት የጋራ የሚኒስትሮች ኮሚሽን ስብሰባ መካሄዱ በሁለቱ ሀገራት መካከል ያለውን ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት የበለጠ ለማጠናከር ዓላማ ያለውና ጉልበትም ያለው በመሆኑ ይሄ ስብሰባ እንዲከናወን ውሳኔ ያሳልፈው ነበረ። ይህንን ተከትለው የናይጄሪያ ከፍተኛ የልኡካን ቡድን አዲስ አበባ ገብቷል። በዚህም የጋራ ኮሚሽን ስብሰባ ላይ የተለያዩ ጉዳዮች ላይ ውይይት እያደረገ ነው የሚገኘው ማለት ነው። በዚህም በተለይ ከዚህ ቀደም ሀገራቱ በፖለቲካዊ፣ ምጣኔ ሀብታዊ እንዲሁም በባህል ዘርፎች ለመስራት ከዚህ ቀደም የተለያዩ ስምምነቶችንም ተፈራርመው ነበረ። ወደ 12 የሚጠጉ ስምምነቶችን ተፈራርሟል። እነዚህ ስምምነቶች የደረሱበትን ደረጃ ይገመግማል ተብሎ እየተጠበቀ ነው የሚገኘው። አሁን ይህ የስብሰባ በተለይም ደግሞ በጋራ ኮሚሽን ውስጥ የተሳተፉ የልኡካን ቡድን አባላት በቡድን መሆን የተለያዩ ስምምነቶች ከዚህ ስብሰባ በኋላ ይፈረማል ተብሎ ይጠበቃል። በተለይም ወደ 5-6 የሚጠጉ የጋራ መግባቢያ ሰነዶች ይፈረማሉ ተብሎ ነው እየተጠበቀ የሚገኘው። ከነዚህም ስምምነቶች መካከል በመከላከያ፣ በጤና፣ በንግድና ኢንቨስትመንት ከዚህም ባለፈ በቱሪዝምና በሌሎችም መስኮች ስምምነት ይፈጠራል ተብሎ ነው የሚጠበቀው። ይህንን ስምምነቶቹ ማዕቀፍ ውስጥ የተካተቱ ጉዳዮች ምንድን ናቸው የሚለውን በስፋት ውይይት እየተካሄደበት ነው የሚገኘው። ከዚህም ባለፈ በሁለቱ ሀገራት ከፍተኛ የመንግስት የስራ ኃላፊዎች ይህ ከዚህ በፊት የነበረው ስምምነት አሁን የደረሰበት ደረጃ ምንድን ነው፣ ይህንን ስምምነት ወደ መሬት ለማውረድስ ምን መደረግ አለበት በሚለው ዙሪያም ይመክራሉ ተብሎ ይጠበቃል። ይህ ስብሰባ በዋናነት ሁለቱ ሀገራት ያላቸውን የተሰሚነት አቅም በመጠቀም በጋራ የመልማት ወይም ደግሞ በጋራ የማደግ አቅማቸውን ያሳድግላቸዋል ተብሎ ነው የሚጠበቀው። ናይጄሪያ እንደምናውቀው በኢኮዋስን ጨምሮ በአፍሪካ ህብረትና በአፍሪካ የምጣኔ ሀብታዊ እንቅስቃሴ ውስጥ ያላት ሚና ከፍተኛ እንደሆነ እናውቃለን። ኢትዮጵያን በተመሳሳይ በኢጋድና በአፍሪካ ህብረት ውስጥ ያላት ተሰሚነት አለ። በጋራ ደግሞ በሚቆሙባቸው መድረኮችም እንዲህ ያሉት የጋራ ስብሰባዎች መከናወናቸው በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ የማጠናከር አቅም ይኖራል ተብሎ ይጠበቃል ማለት ነው። ከዚህ በፊት እንግዲህ ሁለቱ ሀገራት በአየር፣ በንግድ፣ በኢንቨስትመንት፣ በትምህርት፣ በግብርና፣ በስፖርት እንዲሁም አደንዛዥ እጽ ዝውውር ላይ በጋራ ለመስራት ስምምነቶችን መፈጸማቸው አይዘነጋም። ይህ ሶስተኛው ስብሰባ በተጨማሪ ከዚህ በፊት ከተደረጉ ስብሰባዎችን የማጠናከር እንዲሁም የእነዚህን ስምምነቶች በተጨማሪ አዳዲስ ስምምነቶችን በተለያዩ መስኮች ላይ በመፈረም የሁለቱን ሀገራት ግንኙነት ያጠናክራል ተብሎ ነው የሚጠበቀው። እንደ ውስቲ በተለይ ውይይቱ የሁለቱን ሀገራት ትስስር ከማጠናከር አኳያ ምን አይነት ሚና ይኖረዋል የሚለውን የምትገልጽ ነው። እንግዲህ አሸናፊ፣ ኢትዮጵያና ናይጄሪያ ዲፕሎማሲያዊ ግንኙነታቸውን የጀመሩት ወደ 1960ዎቹ በአውሮፓውያን የዘመን ቀመር ነው። ኢትዮጵያ በወቅቱ በ1961 በናይጄሪያ አቡጃ
ኤምባሲዋን ከፍታለች። ከዚያም ከሁለት ዓመታት በኋላ ነበረ ናይጄሪያ በአዲስ አበባ ያለውን ኤምባሲዋን የከፈተችው። ይህ በይፋ የግንኙነታቸው መነሻ መሆኑ በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ እየተጠናከረ እንዲሄድ አድርጎታል። ከዚያም ባለፈ በተለያዩ ጊዜያት በመሪዎች ደረጃ የሚደረጉ ጉብኝቶች ነበሩ። በኢትዮጵያ በኩል ከኮሎኔል መንግስቱ ኃይለማርያም አንስቶ አሁን የኢትዮጵያ ጠቅላይ ሚኒስትር እስከሆኑት አብይ አህመድ ድረስ በመሪዎች ደረጃ ጉብኝት ተደርጓል። በተመሳሳይ በናይጄሪያ በኩል የአሁኑ የናይጄሪያው ፕሬዚደንት ሙሐመድ ቡሃሪን ጨምሮ ሌሎችም የሀገሪቱ ፕሬዚደንቶች፣ የቀድሞ ፕሬዚደንቶች በኢትዮጵያ ወይም በአዲስ አበባ ጉብኝት አድርገዋል። ይህንን ጉብኝታቸው መነሻን በማድረግ የተለያዩ ስምምነቶችን ሲፈራረሙ ነበረ። የሁለቱን ሀገራት ግንኙነት ለማጠናከር የሚያስችሉ ማለት ነው። ሁለቱ ሀገራት በተለይም የሚያቀራርባቸው ወይም የሚያመሳስሏቸው ብዙ ነገሮች አሉ። አንደኛውና ቀዳሚ ሁለቱም ሀገራት የብዝሃ ብሔር ያላቸው ሀገራት ናቸው። የብዝሃ ባህልም ያለባቸው ናቸው። ከዚህም በተጨማሪ የብዝሃ ሃይማኖትም ያለባቸው ሀገራት ናቸው። በኢትዮጵያ በርካታ ሃይማኖቶች አሉ፣ በናይጄሪያም በተመሳሳይ ማለት ነው። ይሄ ነገር ያመሳስላቸዋል። በተለይ ከሁለትዮሽ ግንኙነታቸው ባሻገር በተለያዩ የአህጉራዊና ዓለም አቀፋዊ መድረኮችም ኢትዮጵያና ናይጄሪያ የሚያራምዱት አቋም ይታወቃል። በተለይ ሽብርተኝነትን በመዋጋት ረገድ ሁለቱም ሀገራት ከፍተኛ አስተዋጽኦ እያበረከቱ የሚገኙ ናቸው። ከዚህም ባለፈ አክራሪነትን ጨምሮ የአየር ንብረት ለውጥ ላይ ሁለቱ ሀገራት ከፍተኛ ጥረት የሚያደርጉ ሀገራት ናቸው እና ይሄ እንዲህ ያሉት ስብሰባዎች መከናወናቸው ሁለቱ ሀገራት በሁለትዮሽ እና በአህጉራዊ እንዲሁም በዓለም አቀፋዊ መድረኮች ላይ በጋራ የሚያራምዷቸው አቋሞች የበለጠ ተሰሚ እንዲሆኑ፣ ከዚህም ባለፈ ደግሞ ሁለቱ ሀገራት ከዲፕሎማሲያዊ ግንኙነት ባለፈ በምጣኔ ሀብታዊ ትስስር የተሻለ እድገት እንዲያስመዘግቡ፣ ህዝቦቻቸው የበለጠ ተጠቃሚ እንዲሆኑ እንዲህ አይነት ስብሰባዎች መካሄዳቸው ጠቀሜታ ይኖረዋል ተብሎ ይጠበቃል። በተለይም አፍሪካ በአሁኑ ሰዓት እየተፈተነችበት የምትገኘውን የሽብርተኝነትን ጉዳይ በተመለከተ ኢትዮጵያ በምስራቅ አፍሪካ ሽብርተኝነትን በመዋጋት በግንባር ቀደምትነት የምትጠቀስ ሀገር ናት። እንዲሁም በተመሳሳይ በምዕራብና የደቡብ አፍሪካ ቀጠና ውስጥ ደግሞ በኢኳስን ጨምሮ ማለት ነው ናይጄሪያ ሽብርተኝነትን በመዋጋት ትታወቃለች እና በእነዚህ ዘርፎች የበለጠ ተቀራርቦ ለመስራት እንዲህ ያሉት የሶስተኛው የጋራ የሚኒስትሮች ምክር ቤት የጋራ የሚኒስትሮች ስብሰባ ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። ከሁሉም በላይ ኢትዮጵያና ናይጄሪያ በተለይም በፓን አፍሪካኒዝም እሳቤ አፍሪካውያን ለአፍሪካውያን ችግር አፍሪካዊ መፍትሄ የሚለውን ሀሳብ በማራመድ በከፍተኛ ደረጃ እየተንቀሳቀሱ የሚገኙ ሁለት ሀገራት ናቸው። ከዚህም ባለፈ የሁለቱ ሀገራት ምጣኔ ሀብታዊ እድገትም የበለጠ ተቀራርበው እንዲሰሩ ያደርጋቸዋል። ሁለቱ ሀገራት በሀገር ውስጥ ጠቅላላ ምርት ወይም በጂዲፒያቸው በከፍተኛ ደረጃ እያደገ ከመጡ ሀገራት መካከል የሚጠቀሱ ናቸው እና እንዲህ አይነት ስብሰባዎች መደረጋቸው በሁለቱ ሀገራት ብቻ ሳይሆን ለሌሎችም ሀገራት ተምሳሌት የሚሆን ይሄም ስብሰባ ብዙ ነገሮች የሚጠበቁበት እንደሆነ ነው የሚነሳው። አሸናፊ እናመሰግናለን። ምስክር መልካም።